ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት ጤናማና ፈጣን የሆነ ቁርስ አሰራር ነው። በቀላሉ በመናገኛቸው ፍራፍሬዎች ቆንጆ የሆነ ወፍራም የሆነ ስሙዚ እናዘጋጃለን። ሌላው ደግሞ ለመስራት ምንም ጊዜ የማይፈጅ ከተለያዩ ነገሮች ጋር የምንመገበው ቂጣ እናዘጋጃለን። ለመስራት ተጠቀምኳቸው ፍራፍሬዎች ሙዝ፣ ብርቱካን፣ ማንጎ እና እንጆሪዎች ናቸው። እንጆሪዎቹን በረዶ ቤት ውስጥ አስቀምጫቸው ነበር እና ሌላው ትንሽ ውሃ ተጠቀማለሁ። ሁለት አይነት ነው የሰራሁት። አንደኛውን ብርቱካን፣ ሙዝ እና ማንጎ ነው ያደረኩት። ብርቱካኑን ልጬ እንዲከፋፍየዋለሁ፣ ሙዙንም ቆራርጬዋለሁ፣ ማንጎንም ቆራርጬዋለሁ እና ትንሽ ውሃ አደርግበታለሁ በደንብ እንዲፈጭልኝ። ምንም ስኳር አልጨምርም የራሱ የፍሩቱ ጣፋጭነት ስላለው እና በደንብ አድርጌ እፈጨዋለሁ። እንደምታዩት በጣም ወፍራም ነው። በቀላሉ የትም የሚገኙ ፍራፍሬዎችም ናቸው እና በጣም አሪፍ ነው፣ ጤናማ ነው። ሌላኛውን ደግሞ ሙዝ፣ ብርቱካን እና እንጆሪዎች አድርጌን ያዘጋጀሁት። እዚህ ላይም ትንሽ ውሃ አደርግበታለሁ በደንብ እንዲፈጭልኝ። ከዛም በደንብ አድርጌ እፈጨዋለሁ። ይሄም እንደምታዩት በጣም ወፍር ያለ ነው። ለቁርስ ለመክሰስ በጣም አሪፍ ነው፣ ለልጆችም ለአዋቂዎችም እና እናንተም ሞክሩት ትወዱታላችሁ። ምንም ስኳር ሳይገባበት በቀላሉ በመናገኘው ፍራፍሬ እንደዚህ ጤናማ የሆነ ስሙዚዎችን አዘጋጅተን መመገብ እንችላለን ማለት ነው። እናንተም ሞክሩትና አስተያየታችሁን ጻፉልኝ። አሁን ደግሞ ይሄን የመሰለ ቆንጆ ቁርስ እናዘጋጃለን። ለመስራት ተጠቀምኳቸው 3 ኩባያ የፍርኖ ዱቄት፣ 1 ሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ስኳር፣ 2 የሾርባ ማንኪያ ዘይት እና 3 ኩባያ ከግማሽ የሞቀ ውሃ ነው። ከዛም በደንብ አድርገን ሚክስ እናደርገዋለን። ምንም የጓጎለ እንዳይኖረው በደንብ አድርገን እንበጠብጠዋለን። መጥበሻውን መካከለኛ እሳት ላይ አድርጌ አሙቀዋለሁ። እንደዚህ ሊጡን አድርጌ ዙሪያውን እንደዚህ አስተካክለውና ቶሎ ቶሎ እያገላበጥኩኝ አበስለዋለሁ ማለት ነው እና በስፓቹላው ጫን ስንለው ውስጡ እንዲከፍት ይረዳዋል። ውስጡ ክፍት ይሆንልናል። በጣም ፈጣን የሆነ አሰራር ነው። እርሾ አያስፈልገውም፣ እስኪቦካ አንጠብቅም፣ በጥብጦ ብቻ መጋገር ነው።
እኔ መጥበሻው ስለማይዝ ምንም ዘይት አልተጠቀምኩም መጥበሻው የሚይዝ አይነት ከሆነ በዘይት ማሰስ ትችላላችሁ እና እንደዚህ ያደረገን ሁሉንም ጋግረን እንጨርሳለን እዚህ ጋር ኪያር ቲማቲም አቮካዶ ቃሪያና ሽንኩርት አለኝ የሎሚ ጭማቂ ጨምርበታለሁ እና ትንሽ የወይራ ዘይት አረግበታለሁ ከዛም ቁንዶ በርበሬና ጨው እጨምርና በደንብ አደባልቀዋለሁ እዚህ ጋር የበርበሬ ልውስ እንደዚህ ቀብቼው አዘጋጅቼዋለሁ ለቡና ቁርስ ለመክሰስ በጣም አሪፍ ነው በወይራ ዘይትና በርበሬ ማደባለቅ እንችላለን ወይ ደግሞ በቅቤና በበርበሬ ማደባለቅ እንችላለን እና ያዘጋጀነውን አትክልት እንዲከተን ጠቅልለን ማቅረብ እንችላለን ማለት ነው እንዲሁም ደግሞ ሸወርማ መስራትም እንችላለን ቡሪቶ ማዘጋጀት እንችላለን የተለያዩ የምንወዳቸውን ከላይ ቀብተን መመገብ እንችላለን ማለት ነው በጣም ለብዙ ነገሮች ልንጠቀምበት እንችላለን የቂጣ ፍርፍርም ልንሰራበት እንችላለን እና እናንተ ሞክሩት ትወዱታላችሁ እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ አስተያየትም ካላችሁ ጻፉልኝ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም በእያላችሁበት ይብዛላችሁ ደህና ቆዩ